بسم الله الرحمن الرحيم. يا نساء النبي من يأت منكن بفاحشة مبينة يضاعف لها العذاب ضعفين وكان ذلك على الله يسيرا. ومن يقنت منكن لله ورسوله وتعمل صالحا نؤتها أجرها مرتين وأعتدنا لها رزقا كريما. يا نساء النبي لستن كأحد من النساء إن اتقيتن فلا تخضعن بالقول فيطمع الذي في قلبه مرض وقلن قولا معروفا وقرن في بيوتكن ولا تبرجن تبرج الجاهلية الأولى وأقمنا الصلاة وآتينا الزكاة وأطعنا الله ورسوله إنما يريد الله ليذهب عنكم الرجس أهل البيت ويطهركم تطهيرا. واذكرن ما يتلى في بيوتكن من آيات الله والحكمة إن الله كان لطيفا خبيرا. إن المسلمين والمسلمات والمؤمنين والمؤمنات والقانتين والقانتات والصادقين والصادقات والصابرين والصابرات والخاشعين والخاشعات والمتصدقين والمتصدقات والصائمين والصائمات والحافظين فروجهم والحافظات والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما. السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه. أما بعد، كترها يمس يتنبيها تمهرتم. قال المؤلف حفظه الله تعالى: وجوب طاعة المرأة لزوجها وتحريم معصيتها له. سيثلج والوان متازز واجب عنده نبات وتحريم معصيتها له ባሏን ማመጽም حرام እንደሚሆነበት የሚዳሰሰበት ነው ስነዋል። يجب عليك ايتها المراه المسلمه አንቺ ሙስሊም ሴት ሆይ واجب ይሆነብሻል طاعه زوجك ባለሽን መታዘዝ بالمعروف በተለመዱና ሸሪዓ በሚቀበላቸው ነገሮች عن ابي هريره رضي الله عنه قال ابو هريره الله መልካም ስራቸውን ይወደድላቸውና አሉ قال رسول الله صلى الله عليه وسلم نبي بلوالا إذا صلت المرأة خمسها مسلم سيت أم مسفوف صلاة أنك سجرت وصام الشهرها في رمضان ورنك سومت وحصنت فرجها بلت أنك حرام كتبكت وأطاعت بعلها بال أنك تززت دخلت من أي أبواب الجنة شاءت ከፈለገችው ከጀነት በር ወደ ጀነት ትገባለች። ዘጠነኛው ተንቢሃት ክፍል ላይ ከሚዳሰሰው የትዳር ህይወት ጉዳይ ጋር በተያያዘ መታወቅ ያለበት ወሳኝ ነጥብ፣ ሴት ልጅ ባሏን የመታዘዝ ግዴታ አለባት። ውጁብ ጣዓት ልመርአቲ ሊዘውጅሃ፣ ኒካህ ታስሮ ወደ ቤቱ አስገብቶ እሷን ማስተዳደር ከጀመረበት ጊዜ ጀምሮ በኒካህ እስካሉ ድረስ ያዛትን የመታዘዝ የከለከላትን የመከልከል ግዴታ አለባት። ወተሕሪሙ ማዕሱየቲሃ ማመፅ ሐራም እንደሚሆንባት ለሁ ባሏል። ሐቁን እስካሟላ ድረስ ቤቱን እስከመራ ድረስ ኒካህ አስሮ መስፈርቱን አሟልቶ ሚስቱን እስከተቀበለ ድረስ እሱ የማዘዝ እሷ የመታዘዝ መብትና ግዴታ አለባቸው። ነገር ግን ቢልማዕሩፋ يجب عليك أيتها المرأة المسلمة طاعة زوجك بالمعروف. معروف مالت بشريعة أو كنا يالو تكباينت يالو عند زهر دقمو سووش زندم يمي تاوكنا
يتلمد نجر مالتنا ومعروف مالتنا يالتلمد يما يتاوك النجر شريعا ما يفكر ويهون باللوبت مهابرة سبزند مست لبالو أبلا مادرق اللبات بالم كمستو لياغن يقباو الماء بالن يالتلمد أدس نجر بيتيك بياز إهن متازز ميهون مفسم قد ديتاي هون ببال نجرقن بشريعا يمي يتاوك يمي يفكر كهون باللوبت هاجر مهابرة سبزندم مست لبالو متادرقو بالم كمستو ميتيك وميتبكو النجر بمولو لتادرق قباته. إذن عند إسلام بال مستون معززي شلال مستم بالوان متازز على لبات عندو مري للان يو تمري عنديتي هونال هلات جنم أكلنن بمالت بيتوش سلام اندياتو يمي عدرق استساسة بيالات شوال يه مسلم سيت التادرقو لزيهمنو هيتها المرأة المسلمة بلو مسلمنة بما استعوس يجمروت يزيه مسارته من دنو سيثلج بالوان متازز على اللبات مامز انبي مالت عاتشلم عندن اللي عدر رجل مسارته من دنو كتبه لقرآن وحديث مسلم سيث متامنو متمرو بقرآن وحديث قرآننا حديث يكالكالوتن تكالكالالج قرآننا حديث يعززوتن انداكموا تفزمالج يهيم بمتادر قبت قزيم أجر تاقن يالج سيثلج بالوان متاززوا مماريا وانتزازون ما كبروا عبادان ومالت فده جنة يمياس قبه كالله كتا يميادا عندما الكام سرا يمي كتر تقبان عنده بال علاقة سلهون بچا يبيت مري سلهون بچا واند سلهون بچا تقدى يكبرات متادر قونا قرادل عبادان وانتبه لهذا يتازز شعاله شريعا والله يتازز شعاله شريعا نبي إنه عليه الصلاة والسلام بال متازز جنة يزقبان عبادة سلهونن وجنة ميزقب عبادة يدين أكال سلهونن نبي عززوت شريع عليه تكرتي تسد عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم أبو هريرة نبي بلوالا منال نبيو إذا صلت المرأة خمسها مسلم سيت أمسوك صلاة عن باقبابو كسجدتش يما جمريو يا الله حقا ومي كدم صلاة تقبى النسي أغني زنددقمو توحيد لي كدم يقباه الله تبارك وتعالى بتجنيا أملاك النت مامن كالله جيم يملك نبي يميهون ولي حجر يميهون شجر عندما يتقم مامن أمنة توحيدا عقيدا كاستكاك كلوبها لا أمسك صلاة مسجر كاركان الإسلام كسلمنا أمسك ما زناته مجمري وصلاة تلقوا يا أكال عبادان أمسك صلاة أم باقبابو كسجرج مسفرتون أموالتا جيزيون تبكا وضوان نزهنوان اللبابسوان شريعة بميفلقو ملكو عدرقا بخشوع بأدب كسجدج وصامت شهرها بامتان دي يميمتهون يرمضان ور كزومج يهنم هقون تبقا مسفرتوشو ناوقا أموالتا رمضان ميابلاشو نقروشن زوم ميابلاشو نقروشن ناوقا رقا الله تبارك وتعالى زوم قديتان دادر رقا بمزوموم أجر اندميست قال اندقبا أمنا كثومج وحصنت فرجها يهي بالوا حقا يقيتاهم حقا بلتوان تحرام كتبك كزينا ميهون كزينا وجي قالوا كتكركروا شريعة كما يفقداتشو نقروج بلتوان يتبك وأطاعت بعلها بالوانم يتاززتش كحديث يتفلقوا بوانا ينتهين كسوف يتعلهم حصنت فرجها ميلهم كبال حقا كنن ينتال كدمو يا الله حق بيهون زموتنا تقرب يالو الله الله سلك لك بلا مسلم سيت زموتنا ترك يقباته بالت دار ستهون دقبو هلت حقن ياللبات يبالو حقا اللبات كبالو جمانم لي كربات ينكاتا يقبا كذا وجه ترمو يا الله حقا وأطاعت بعلها راسوان لسو بچا الله تبارك وتعالى فكر الله تمسرت أسالفا كمستسجي لمنم راسوانا سالفا كمستت كما تبقوا بتجماري بزي كما تاززن بتجماري بالوا بمعزات ملكام نقر هلو يتاززت شندهون يكالب كلاتن ما يودون ميتالون يراقت شندهون وطيتو من هونال دخلت تقبالج الجنة ودى جنة تقبالج من أي أبوابها شاءت كفلقتشو برا كسمنتو كجنة بروج
በፈለገችው ትገባለች ማለታቸው። እደን ባለን መታዘዝ ሶላት ከመስገድ ረመዳንን ከመጾም ከዝሙት ከመራቅ ተርታ ተሰልፏል ተጠቅሷል። ለአላህ ብሎ ከዝሙት መራቅ በዚህም አላህ መታዘዝ የከለከለውን መከልከል ረመዳንን መጾም ከምግብ መታቀብ ሶላትን መስገድ ጀነት እንደሚያስገባ ሁሉ ባለን መታዘዝም ጀነት እንደሚያስገባ ተናግረዋል። ነገር ግን በማዕሩፍ መሆን አለበት ሸሪዓ በሚቀበለው በሚያውቀው በሚያጸድቀው ሀገሩ ላይ በተለመደው መሰረት። በወንጀል ካዘዘ መታዘዝ አይቻልም። በዲን ማይፈቀድን ነገር አድርጊ ብሎ ቢያዝ፣ በዲን ግዴታ የሆነን ነገር ታይ ብሎ ቢያዝ ማድረግ አይቻልም። ባል ሚስቱ ቅንድቧ እንድትቀነደብ ቢያዝ መታዘዝ አይቻልም። ሂጃብ ትታ ተገላልጣ እንድትሄድ ቢያዝ መታዘዝ አይቻልም። አጅነቢ በተሰበሰበበት መሀል ገብታ ቁጭ እንድትል ቢያዝ አይቻልም። ሐራምና ወንጀል የሆነ ነገር ካዘዘ ላ ጣዓተ ሊመኽሉቅን ፊ ማዕሲየቲ አልኻሊቅ ይባላል። መኽሉቅ ማንም ይሁን ማን፣ ባልም ይሁን ወላጆችም ይሁኑ መንግስትም ይሁን እሱን መታዘዝ አይቻልም። ፊ ማዕሲየቲ አልኻሊቅ ፈጣሪን አላህን በሚያስቆጣ ነገር፣ አላህን ያመፁ ፈጣሪን መታዘዝ አይቻልም ስለተባለ በወንጀል ካዘዙ ወላጆችም ይሁን ባል እነሱን መታዘዝ አይቻልም። በመልካም ካዘዙ የታዘዘው ይደረጋል። وعن ابي هريره رضي الله عنه ان رسول الله صلى الله عليه وسلم قال عن ابو هريره ما استر له حديث نبي قالوا لا يحل لامراه لمسلم سيت يفكر لاتم ان تصوم سنه صوم ما صوم وزوجها شاهد بالوا هاجر استي ياله الا باذنه السنه اسفقدانجي ولا تاذنوا اندزي هو مفقدم ايتشالم لسوا في بيته يبالوا بيت لاي ሌላ ሰው እንዲገባ መፍቀድ አትችልም ኢላ ቢኢዝኒሂ እሱ ፈቅዶ እንጂ። ይህ ካሁን ቀደም ተጠቅሷል። ሙስሊም ሴት አላህ ተባረከ ወተዓላ እሷ ላይ ግዴታ ካደረጋቸው ነገሮች አንዱ የባሏን ሐቅ ማክበር፣ የባሏን ሐቅ መጠበቅ፣ ትእዛዙን ማክበር። ጾም ወደ አላህ ከሚያቀርቡ ትልልቅ መልካም ዒባዳዎች መሃል አንዱ ነው። ከሰሐቦች መሃል አንዱ ወደ ነቢ መጥቶ ያ ረሱላህ መልካም ስራ ነገረኝ በቋሚነት ሁሌ ማደርገው ሲላቸው አለይከ ቢሶሚ ጾምን አደራህን ጾም አብዛ فانه لا عدل له ጾምን የሚተካ ጾምን የሚያክል ዒባዳ የለም ብለውታል። ከሱ ጋር የሚሄድ ለማለት ነው። ሰዎች ምክር ሲጠይቋቸው እንደ ሁኔታቸው የተለያዩ መልሶችን ይሰጡ ነበር። ለሱ የሚገራለት ገንዘብ ያለው ሰው ከሆነ ሰደቃ አብዛ ሰደቃ ነው በጣም ተወዳጅ ስራ ይሉታል። ኺድማ የሚያስፈልጋቸው ወላጆች እንዳሉት ካወቁ ተልቀ አላህ ዘንድ ተወዳጅ ስራ ወላጆችን መካደም ነው ይሉታል። ለሌላው ሶላትን በወቅቱ መስገድ ነው ይሉታል። ለዚህ ሱሐቢ ሁሌ በቋሚነት የምሰራው ልዩ ስራ ንገረኝ ሲላቸው ጾምን አብዛ ጾምን ሚያክል ዒባዳ የለም ብለውታል። ከምን አንፃር ነው ጾምን ሚያክል ዒባዳ የለም የተባለው? ስሜትን ከመግራት አንፃር፣ አጅር ከማብዛት አንፃር ጾምን ሚያክል ዒባዳ የለም ተብሏል። ከመሆኑም ጋር ግን ነብይ ሰለላሁ ዐለይሂ ወሰለም ሙስሊም ሴት ሱና ጾምን ባሏ ሀገር ውስጥ ያለ ያለሱ ፈቃድ መጾም አትችልም። አትጾሚ ካላት እሺ ማለት አለባት ማለት ነው። ፈርድ ከሆነ መከልከል አይችልም። ነገር ግን ሰፊ ጊዜ ካለው ለጾሙ አሁን አትጀምሪ ይጠብቂ ማለት ይችላል። ዋጅብ ጾም ካለባት ረመዳን እንደወጣ ወዲያው ጾማለሁ ብትል አትጾሚ ቆይ ይጠብቂ ቢል እሺ ማለት አለባት። ጊዜው ከጠበበ መከልከል አይችልም። እሷም መታዘዝ አይጠበቅባትም። ፈርዱን ጾም ከጀመረች በኋላ ማስፈረስ አይችልም። ሱና ጾም ከሆነ ግን መጀመሪያ መከልከል ይችላል። ቤተኛውን ጊዜ ከጀመረች በኋላም አፍርሺ ማለት ይችላል። ያለ ፈቃዱ መጾም የለባትም። ምንድነው ይሄ የሚያሳየው? ዒባዳን እንኳ ወደ አላህ የሚያቃርብን ስራ እንኳ ያለሱ ፈቃድ አታድርጊ ማለት በምትችለው ሁሉ ባሏን መታዘዟ ለሷ ደግ ኸይር እንደሆነ እያሳየ። ቤት ሰላም ከሌለው ከባል ጋር ያላት ግንኙነት መልካም ካልሆነ ዒባዳውም አይሰምርም፣ ደስታን አይሰጥም። በሙሉ ልብም ዒባዳ ማድረግ አይችሉም። ባልና ሚስት በመካከላቸው ያለው ግንኙነት ያማረ ከሆነ ሰላም ካለ ፍቅር ካለ ዒባዳም ያስደስታል፣ ህይወትም ደስተኛ ማድረግ ይችላል፣ በህይወትም ደስተኛ መሆን ይቻላል። ባልና ሚስት ደስተኛ እንዲሆኑ ግንኙነታቸው ያማረ የሰመረ እንዲሆን ከሚረዱ ነገሮች መሃል አንዱ መታዘዝ ነው። እሺ መባባል፣ መረዳዳት፣ መግባባት። አትጹም እያላት አይ ብላ ከጾመች የለም ሰላም የለም። ولا تأذنوا في بيته إلا بإذنه بيته استم سو اندات تاسغبا اندات فقد إلا بإذنه بسو فقاد انجار لمن سو يفلغون سو مازغبات
ያልፈለገውን ሰው መከልከል ይችላል። ይሄ እንደ ህግ ነው። ነገር ግን በመልካም ከመናኗር አንፃር ጓደኞቿን እንድታስገባ ዘመዶቿን እንድታስገባ መፍቀድ አለበት። የሚከለክለው በምክንያት መሆን አለበት። መጥፎ ሰዎች ናቸው፣ ስነ ምግባርሽን ያበላሻሉ፣ ቀልብሽን ያደርጋሉ፣ ከድን እንድትርቅ ያደርጉሻል እያለ መሰል ምክንያቶችን ጠቅሶ መከልከል ይችላል። እነገሌ መጥፎ ሰው ናቸው፣ አይግቡ፣ ቤቴን ልጆቼን ያበላሻሉ፣ አንቺንም ይቀይራሉ፣ እነገሌ ደግሞ ጥሩ ሰዎች ናቸው፣ ይግቡ ማለት ይችላል። ዝምድናን ለመቁረጥም ሰበብ መሆን የለበትም መከልከል። አክስቶችሽ እንዳይገቡ፣ እህቶችሽ እንዳይገቡ ሌላ አይገባው። በተቃራኒው ደግሞ የእሱ ዘመዶች ምንም የሆኑ ምን እንዲገቡ እየፈቀደ ያውም የሸሪያን ህግ በጣሰ መልኩ ወንድሙ፣ አጎቱ፣ ሚስቱ ብቻውን ባለችበት እንዲገባ እየፈቀደ የእሷን ዘመዶች በማዳላት መልኩ የሚከለክል ከሆነ የሌላ ጉዳይ ነው። ሆኖም ቢያደርገው እንኳ እሷ የመታዘዝ ግዴታ ነው ያለባት። እሷ ጠፋ ብላ እሷ የራሷን አካሄድ መሄድ የለባት። ቤቱ እስከሆነ ድረስ መታዘዝ አለባት። ዝምድና በመቁረጡ ወንጀል የሚጠየቀው እሱ ነው። እሷ ከባሏ የበለጠ የጠበቀ ዝምድና ልትታዘዘው እሺ ልትለው የሚገባ ማንም የለም ትዳር ውስጥ ከገባች በኋላ። ነገር ግን አስተዋይ ባል በመልካም ከሚስቱ ጋር የሚኗኗር ባል አይከለክልም፣ ያስተካክላል እንጂ። ከሰዎች ጋር መገናኘት አታብዢ ሊል ይችላል። እንደዚህ አይነት ሰዎች አይግቡ፣ እነሱ ጋር ትጂ ሊል ይችላል። በተረፈ ምንም አይነት ግንኙነት ከማንም ጋር አይኖርሽ ሊል አይገባውም። ወዐን አቢ ሁረይረተ ረዲየላሁ ዐንሁ ቃል፣ እነዚሁ በሌላ ሐዲስ ከአቡ ሁረይራ እንደተላለፈው፣ ለምንድን ነው አቡ ሁረይራ የሚባለው የሚል ጥያቄ ሊነሳ ይችላል። እንደሳቸው ሐዲስ ያስተላለፈ ሰው ስለሌለ ነው። ከአምስት ሺህ በላይ ሐዲቶችን አስተላልፈዋል። ያውም ያላስተላለፏቸው ብዙ አሉ። እንዴት ነው አቡ ሁረይራ የሚባለው ተብለው እሳቸውም ተጠይቋል። ሐዲስ በተነሳ ቁጥር አብዛኛውን ጊዜ አቡ ሁረይራ ነው የሚባለው ሲባሉ፣ ሙሃጅሮች ከመካ ወደ መዲና የተሰደዱ ሶሐባዎች ንግድ ላይ ተሰማርተው፣ አንሷሮች ደግሞ ስራ ላይ እርሻ ላይ ተሰማርተው፣ እኔ ሌላ ምንም አይነት ስራ አልነበረኝም፣ ሁሌም ከነቢ ጋር ነበርኩኝ፣ በሄዱበት ሁሉ አብሬያቸው ነበር የሚሄደው። ስለዚህ የእኔ ዋና ስራዬ ሐዲስ መሐፈዝ ነበር፣ ሐዲስ መሰብሰብ ነበር ብላ። ስለዚህ አቡ ሁረይራ ከሁሉም ሶሐቦች በላይ ሐዲስ ያስተላለፉ ሰው ስለሆኑ قال رسول الله صلى الله عليه وسلم إذا دعا الرجل امرأته بل مستون كترى إلى فراشه ود فراشه ود منيته كترى فلم تأته الشبلة قال هيدش ودسو فبات غضبان عليها تقدته كادرة لعنتها الملائكة ملائكة رقمتان حتى تصبح اسكين قادرسا. وفي رواية للبخاري ومسلم وليلة بخارينا مسلم وزقبوت صحيح حديث قال رسول الله صلى الله عليه وسلم نبي يوالو والذي نفسي بيده نفسي بجوب على التوب اللهم لالو ما من رجل يتن يوم وند يدعو امرأته إلى فراشه مستون ودى فراش ودى القوترته فتأبى عليه أنبي على التوب هنا إلا كان الذي في السماء يا سماء يالو الله ساخطا عليها بكوتا تنجي حتى يرضى عنها بالوا قطاون تتو بس واسكي دست يكر اسكي لا درس الله بي قطابات انجا انا جولتو ليلة راسون يشالة مست بالوان يمتازز قديتان دالبات يمياسايو حديث وشناتش هولتون كالغاقا كمن يتاقى يتيازوناتش كتدار على ماندو كون قدام ده تتكسو الله تبارك تعالى يسووش تستيه فتارو تفتراوي يتكاراني سوتا فلاقوتن ما موالات لج مولدن የሰው ዘር እንዲቀጥል ማድረግ ነው። ይህ ይሳካ ዘንድ ደግሞ ባልና ሚስት ሁለቱም የፈለጉትን ነገር በፈለጉት ጊዜ ማግኘት መፍቀድ አለባቸው። ቤት ሰላማዊ እንዲሆን ሁለቱም ያልጋ ፍላጎታቸውን ተመሳሳይ በሆነ መልኩ መፍቀድ ወደው ማድረግ አለባቸው። ልጆች የተረጋጉ እንዲሆኑ ከሚያደርጉ ነገሮች መሃል አንዱ የባልና ሚስት ግንኙነት የተረጋጋ መሆን። ልጆች ወላጆቻቸውን ነው የሚመስሉት። አብዛኛውን ጊዜ የተረጋጋ ወላጅ የወለደው ልጅ የተረጋጋ ይሆናል። መረጋጋት የሚጎድለው ወላጅ የወለደው ልጅም መረጋጋት ይጎድለዋል። ከተወለዱ በኋላም ያሉ ሁኔታዎች የራሳቸው ተጽዕኖ አላቸው። ሞኝ የሆነች ሴት፣ ሑምቅ ያለባት ሴት ያጠበቻቸው ልጆች እንደዚሁ እንደሚሆኑ ተነግሯል። ልጆቻቸውን ስታስጠቡ እናት ምረጡ ከጡት ጋር ሞኝነት፣ የአስተዋይነት መጉደል ይተላለፋል እንደማለት። ከመውለድ በፊትም በባልና ሚስት መሃል ያለ የሚኖር ግንኙነት በእነሱ ግንኙነት የሚፈጠረው ልጅ ላይ የሚፈጥረው የሚያሳድረው ተጽዕኖ ይኖራል። ስለዚህ ባልና ሚስት ጥሩ ልጆችን ማፍራት
ካሰቡ ቀድመው ራሳቸውን ጥሩ ማድረግ አለባቸው። ቀድመው ራሳቸውን ማረጋጋት መቻል አለባቸው። ሰከን ማለት መቻል አለባቸው። ውጥረት ላይ ሆነው፣ ጭንቀት ላይ ሆነው፣ ንዴት ላይ ሆነው የሚፈጠሩ ልጆች በዛ ሰዓት ማህፀን ላይ የሚያርፍ የዘር ፈሳሽ በዛ ጊዜ የሚፈጠር ጽንስ ተመሳሳይ አይነት ባህሪ ይኖረዋል። ልጆች ወላጆቻቸውን ነው የሚመስሉት፣ የእነሱ ስጋ ናቸው፣ የእነሱ አካል ናቸውና ሁኔታ ተገዶ መሆን የለበትም፣ እየጠሉ መሆን የለበትም። ሴት ልጅ ከባሏ ጋር በምታሳልፈው የአልጋ ቆይታ አጅር ታገኛለች፣ ባልም አጅር ያገኛል። ነቢ ሰለላሁ ዐለይሂ ወሰለም ይህን በግልጽ ተናግረዋል። እንዲሁ እንደ ግዴታ ተቆጥሮ የሚደረግ ነገር መሆን የለበትም። እንደ ግዴታ እንዲቆጠርም የሚያደርግ ሁኔታ ቤት ውስጥ መኖር የለበትም። አብረው እስከኖሩ ድረስ ህይወትን ጣፋጭ ለማድረግ መታገል። ባል ምንድን ነው የሚወደው? ሚስት ምንድን ነው የምትወደው? የትዳር አጋር ምንድን ነው የሚጠላው? ለይቶ ማወቅ ነው። ምን ያክል ጊዜ ነው ዱንያ ላይ የምንኖረው? 60 40 50 ዓመት ነው የምንኖረው። በጣም ረጅም ዓመት ከኖረን 70 80 ነው የምንኖረው። በትዳር ብዙ ጊዜ ሰዎች አብረው የሚያሳልፉት ከ30 ከ20 ምናምን ጀምረው እስከ 60 70 ዓመት ሲኖሩ 30 20 40 ዓመት ነው ይበዛ የሚያሳልፉት። ስንት አንዶች ናቸው 50 ዓመት እዚህ ሊቆዩ የሚችሉት? ይህችን አጭር ጊዜ በትዳር ተሳስረው ተጣምረው ሲኖሩ መተዛዘን፣ መተሳሰብ፣ መዋደድ፣ አንዱ ለሌላኛው የደስታ ምንጭ ለመሆን ጥረት ማድረግ ነው። አብሮ መኖሩ ካልቀረ የሚያስከፍለውን ዋጋ ከፍሎ የጋራ ህይወትን ማሳመር ጣፋጭ ማድረግ እንጂ በየጊዜው በምላስ መተራረብ፣ አንዱ ሌላኛውን መጉዳት፣ መናናቅ ቤቱን ጀነት ማድረግ እየተቻለ እሳት ማድረግ የአቅል ማነስ ነው። ከዲንም በፊት ምንድን ነው ቤትን የሚያናጋው? ሰላም እንዳያጣ የሚያደርገው ራስ ወዳድነት ነው። ብዙ ጊዜ አምባገነንነት ነው። ለምን ተነካሁ? አብረው ሲኖሩ መነካካት የማይቀር አፍ ካሉ ደግሞ ከተዉት ማይተው ነገር የለ ማይቀር ነገር የለ። ሁሉም ቤቶች በፍቅር ብቻ ላይ የተመሰረቱ አይደሉ። በመቻል ላይ፣ ይቅር በማለት ላይ፣ ለሌላው በማሰብ ላይ፣ ነገ ልንለያይ እንችላለን፣ ሞት ሊለየን ይችላል፣ እስከዛ ባለው እኔ ትልቅ ዋጋ ልክፈል ልቻል በማለት ላይ የተመሰረተ። ጀግና ማለት ሰዎችን ታግሎ የሚጥል አይደለም። ጀግና ማለት ሰዎችን ጥፋተኝነታቸውን ማሳመን የሚችል አይደለም። ጀግና ማለት ንዴቱን ዋጥ ማድረግ የሚችል መናገር የፈለገ አንዲትን ቃል ቢናገራት የምታስከትለውን ችግር በመረዳት ከንግግር የሚታቀብ ሰው። አሸናፊነት ትልቅነት የሰዎችን ሁኔታ አህዋል እድሜያቸውን ደረጃቸውን አውቆ ከሰዎች ጋር ተግባብቶ መኖር፣ አላህን በማያስቆጣ መልኩ ሁሉንም ሰዎች ለማስደሰት መጣር። ይህ አንድ ራሱን የቻለ የዳዕዋ መንገድ። ሴት ልጅ ባሏን ቁርአን ሐዲስ አቅርባ ብታናግረው እንኳ ላትረሳው ትችላለች፣ ላይመለስ ይችላል። ነገር ግን ለሱ ራሷን አልጋ በማድረግ ዝቅ በማለት የሚፈልገውን ሁሉ በማድረግ ልትመልሰው ትችላለች፣ ልታስተምረው ትችላለች። ቁርአን እየቀሩ ሐዲስ እየቀሩ መድረሳ እየተመላለሱ ሒጃብ እያደረጉ ለባላቸው ክፉ የሆኑ እህቶች እንዳሉ በብዛት እየተነገረ ነው። ለባሏ ቦታ ማሰጥ፣ ባሏ የምታመናጭቅ፣ ስራ አለብኝ ብላ ጥላ የምትሄድ፣ ሌላ ቦታ ስትሄድ በደንብ ራሷን ንጽህና የምትጠብቅ፣ ባሏ ጋር ስትሆን ለንጽህና ምንም ቦታ ማሰጥ እህቶች እንዳሉ እየተነገረ ነው። በወንዶች በኩል ክፍተት የለም ማለት አይደለም። እነሱን እንመክርበት ራሱን የቻለ ሁኔታዎች አሉ። እዚህ ላይ ነብዩ ሰለላሁ ዐለይሂ ወሰለም ባል ሚስቱን ወደ አልጋ ጠርቶ እምቢ ካለችው ተቆጥቶ ካደረ ለዐነት ሀል መላኢከቱ አልመላኢከቱ መላኢኮች ሁሉም መላኢኮች ማለት ቁጥር ስፍራቸውን አላህ የማያውቅ አላህ እንጂ የማያውቀው መላኢኮች እስከ መቼ ነው መላኢካ የሚረግማት? ሐታ ቱስቢሐ እስኪነጋ ደረሰ። ሌላኛው ሐዲስ ላይ ደግሞ ሰማይ ላይ ያለው አላህ ይቆጣታል ባሏ እስኪደሰት ደረሰ። ነይ ብሎ ጠርቶ እምቢ በማለት እምቢ እንድትል የሚያደርጋት ምክንያት ካለ ለጥያቄው መልስ እንዳትሰጥ የፈለገውን ነገር እንዳታደርግ የሚከለክላት ሸሪዓዊ ምክንያት ካለ እሺ ማለት ትችላለች። ላ ዩከልፉ ላሁ ነፍሰን ኢላ ውስዓ ህመም ላይ ከሆነች ዑድር ላይ ከሆነች መሰል ምክንያቶች ካሉ ችግር የለው መቅረብና መልስ መስጠት። በሩቁ ግን አይ ማለት አይቻል። ዑድር እንኳ ቢኖር ሌሎች መንገዶች አሉ። ዋናው እሺ ማለቱ መታዘዙን፣ ከትእዛዝህ ውጭ አይደለሁም ማለቱን በተግባር ማሳየት። ስራ አለብኝ በሚል አሞኛል በሚል በእንደዚህ አይነት ጥያቄ ጠይቆ ወደ ኋላ ማለት የአላህን እርግማን ያስከትላል። በቂ ምክንያት ሊኖር ይችላል፣ ምክንያቱን ቀርቦ ማስረዳት። ቤቶች እንዲናጉ አልፎ ሁሉ ኢማኑ ደካማ የሆነ ወንድ ወደ ሐራም ሁሉ እንዲሄድ የሚያደርገው እንዲህ አይነቱ ነገር አለመረዳት። በተለይ ባለንበት የፊትና ዘመን ላይ ወንድ ውጭ ወጥቶ ከግራ ከቀኙ የተገላለጠችን ሴት የሚያይበት ዘመን ላይ ኢማኖች የደከሙበት ሀያ የቀነሰበት አይንን ሰብር ማድረግ
በጣም ከባድ ፈተና የሆነበት ዘመን ላይ ሲሆን ሚስት የባሏን ሁኔታ ልትረዳ ይገባ። ባሏ እንዲወዳት፣ በሷ እንዲማረክ፣ ቀልቡ ከሷ ጋር እንዲሆን ለማድረግ የሚያስፈልጉ ነገሮችን በሙሉ ማድረጓ እንደ ዒባዳ አጅር ያስገኛላታል። ሁሌ ባሏ ከሷ ጥሩ ነገር እንዲያሸት፣ ጥሩ ነገር እንዲያይ ጥረት ማድረጓ፣ መልፋቷ፣ ንጽህናውን መጠበቋ ዒባዳ ነው። የአመት አላህ ባልሽን ወደ ሐራም እንዳይሄድ፣ እንዳያስብ፣ እንዳይገደድ፣ እንዳይፈተን የሚያደርግ ህይወትን መገንዘብ መረዳት ያስፈልጋል። የምንኖረውን ህይወት እንዲሁ በጉልበት በአካላችን ብቻ አይደለም መኖር ያለብን። ፊቅሁል ሐያት የሚባል ነገር አለ። ህይወትን ኑሮን መረዳት መገንዘብ ማለት ይሄንንም ከየትም አይደለም የምንወስደው፣ ከነቢ ነው የምንወስደው። ነቢ ዓለይሂ ሰላቱ ወሰላም የተናገሯቸው ንግግሮች አሉ። ከሚስቶቻቸው ጋር እንዴት ነበር የሚኖሩ? የነቢ ሚስቶች ለነቢ እንዴት ነበር የሚኖሩት? እንዴት ነበር የሚሆኑላቸው? እንዴት ነበር የሚይዟቸው? ይሄ በቂ ነው። ምዕራባውያንን በጣም የሚያስደምም ታሪክ አለ፣ የሚያስገርም ሐዲቶች አሉ። ጥሩ ሚስት ማለት መልከ መልካም ሚስት ማለት ባሏ ሲያያት ደስ የምትለው፣ ሲያናግራት የምትሰማው፣ ሲያዛት እሺ የምትለው፣ ከቤት ሲርቅ ቤቱንም ንብረቱንም የምትጠብቅ ሴት ናት የሚል ሐዲት አለ። ነቢ እንጂ መልከ መልካም ሴት ቁመቷ እንደዚህ የሆነ መልኳ እንዲህ የሆነ አላሉ። አለቲ ኢዛ ነበረ ኢለይሃ ሰረትሁ፣ ሲያያት ደስ የምትለው ለማን? ለሱ፣ ለባሏ። ለባሏ ደስ ለማለት የሚያስፈልግ መስፈርት የለም፣ መግባባት ብቻ ነው፣ እሱን ማስደሰት ብቻ ነው። ሲያዛት እሺ ማለት ነው፣ ሲናገር ማድመጥ መስማት ነው፣ ከቤት ሲርቅ ቤቱን ንብረቱን አልጋውን ክብሩን መጠበቅ። እንዴት ነው ሙሐመድ ይሄን የተናገረው? የት ሰልጥኖ ነው እያስባላቸው? ምክንያቱም የሚፈልጉት ይሄን ነው እነሱ፣ ምንም እንኳ የፈለጉትን ባያገኙ። ለዛ የንጽጽርን ህይወት እንዲሁ የውሸትን ህይወት በመተው አላህ ተባረከ ወተዓላ የከተበልንን የገባንበትን ህይወት ለማጣፈጥ ህይወቱን ልንረዳው ይገባል። 20 ዓመት 30 ዓመት አብረው የኖሩ መግባባት ካልቻሉ፣ ምን እንደሚወድ ምን እንደሚጠላ፣ ምን እንደምትወድ ምን እንደምትጠላ ማወቅ ካልቻሉ ከዚህ የበለጠ ጅህልና የለም። ቤትን መምራት ካለመቻል የበለጠ ኋላ ቀርነት የለም። ኸይሩኩም ኸይሩኩም ሊአህሊሂ፣ ከእናንተ ስትሩ ሰው ማለት ለቤተሰቡ ጥሩ የሆነ ነው ብለዋል። ለወንድም ለሴትም ነው። ለባሏ መጥፎ ሆና ለአጎቷ፣ ለአጎቷ ልጅ፣ ለአክስቶቿ፣ ለዘመዶቿ፣ ለሴት እህቶቿ፣ ጓደኞቿ ጥሩ መሆን ለባል መጥፎ መሆንን አይክስም። ባል ጥሩ ሲሆን ጥሩ መሆን ያለ ነው፣ አጸፋ ማንም ያደርገዋል። ባል መጥፎ እንኳ ቢሆን ሚስት ጥሩ መሆን አለበት። ጥሩነትን ማሳየት ማስተማር መቻል አለበት። ከሱ መብለጥ መሻል አለበት። በተለይ ከተማረች ከቀራች ነቢን ከተከተለች አለይሂ ሰላቱ ወሰላም። በተለይ ሴቶች መሳሪያ አላቸው ማሸነፍ የሚችሉበት ቤቱን ጀነት በማድረግ ጠዋት ተናግሮ ደብድቦ እንኳ ቢወጣ ክሳ ሲመለስ ጥሩ ሆኖ መገኘት በሌላ መንገድ ህሊናውን መደብደብ፣ እንዲህ አይነት ሰው ነው እንዴ ደበደብኩት፣ እንዲህ አይነት ሰው ነው እንዴ የተቆጣሁት እንዲል ማድረግ። ድምፅ የሌለው ዱላ አለ ማስተካከያ ሴቶች ከቻሉበት። ከዚህ ህይወትን ልንረዳ የትዳር ህይወትን ጥሩ ልጆች የሚፈሩበት ምቹ ቤት ልናደርገው ይገባል። ካልሆነ ልጆች ቤታቸውን እንዲጠሉ፣ ወላጆቻቸውን እንዲጠሉ፣ በሌሎች እንዲቀኑ፣ ያም ትክክለኛ ባልሆነ በካፍሮች ሀያት እንዲቀኑ ማድረግን ስለሚያስከትል ባልና ሚስት ሊረዳዱ ሊግባቡ ይገባል። ኢላ ካን አለዚ ፊ ሰማኢ ሳኺጠን ዐለይሃ። እዚህ ጋር ሁለት ነገር አለ። የፍቅህ ክታብ እየቀራን የአቂዳ ክታብ እየቀራን ናህውና ሶርፍም እየቀራን አብሮ አቂዳን መማር ይቻላል። አንደኛ አለዚ ፊ ሰማ ነው፣ ሰማይ ላይ ያለዋ አላህ ያለው ከአርሹ በላይ ነው ማለት ነው። ሰማይ የሚለው ሁለት ትርጉም አለው። አንደኛ ከአናታችን በላይ ከራሳችን በላይ ያለ ነገር በሙሉ ሰማይ ይባል፣ በአረብኛ እላይ ለማለት ሰማይ ይባል። እዚህ የተፈለገው ይሄ ነው፣ እላይ ያለው ለማለት ነው የተፈለገው። እላይ አልተገደበም፣ ሌላ ሐዲስ ላይ ቁርአን ላይ ተገድቧል። አርሽ ለማለት ነው የተፈለገው። ሁለተኛው ሰማይ ማለት ይህ ከላይ የምናየው ሰማይ ነው፣ ቅርቧ አዱንያዋ ሰማይ። አላህ እዛ ነው ያለው ማለት አይደለም፣ ከዛ በላይ ነው ያለው እላይ በሚለው ተተርጉሞ ማለት። ሁለተኛው ሳኺጠን ዐለይሃ አላህ ተባረከ ወተዓላ ቢቆጣባት እንጂ ወደ ባሏ ተመልሳ ባሏ ይቅር እስኪላት ድረስ። ለአላህ ከምናጸድቃቸው ባህሪዎች መሃል አንዱ የቁጣ ባህሪ እንዳለው እንረዳለን ማለት ነው። አስማው ሲፋትን በሚገባ ልናውቅ ይገባናል። በተለይ አሁን ባለንበት የተለያዩ በሽታን የሚፈጥሩ አንጃዎች እንቅስቃሴ በሚያደርጉበት ወቅት ላይ ስለ አላህ ከቁርአን ከሐዲስ ምን እንደተባለ ልናውቅ ይገባናል። ቁል ሁወላሁ አሐድ አላሁ ሰመድን እየቀራን ቁል ሁወላሁ አሐድ አላሁ ሰመድን አላሁ ላኢላሃ ኢላ ሁወል ሐዩል ቀዩምን እንደምንቀራ ሁሉ ውስጥ ላይ ያለው መልእክት ልናውቅ ይገባናል። የአላህን ስምና ባህሪያት ቁርአንና ሐዲስ በነገሩን መሰረት አምነን ልናጸድቅ ይገባናል። ከአላህ ባህሪ አንዱ ራሱ ያለው ሰማይ ነው። ከሰማያት በላይ ከአርሽ በላይ ነው።
እንደዚህ አላህ ተባረከ ወተዓላ በሚያስቆጣ ነገር ይቆጣል። ወንጀል ሲሰራ ይቆጣል። መልካም ነገር ጥሩ ነገር ሲሰራ ደግሞ ይደሰታል ይስቃል። ነቢይ ተናግሯል ሐዲስ ይضحك ربنا ጌታችን አላህ ይስቃል። ከቀደምቶች መሃል ይሄን ሲሰማ አንዱ የገጠር ሰው ጌታችን የሚስቅ ከሆነማ ከሱ መልካምን እንጂ አንጠብቅም ብሏል። እኔ ከሚስቅ ጌታዬ ጥሩን ነገር እንጂ አልጠብቅም ብሏል። ليس كمثله شيء الله ما يمثله يا الله مساك الله ብቻ ነው የሚመስለው يا الله مدست الله ብቻ ነው የሚመስለው يا الله መቆጣት الله ብቻ ነው የሚመስለው ከሰው ጋር እናመሳስለው الله ከሰው ይመሳሰላል ካለ የሰው ልጅ ሲቆጣ ፊቱ ይቀያየራል አንጎሉ ይግላል ለአገሬ ታሪክ ያለው የሚፈላሰፉ ሰዎች አሉ። አላህ እንደ ሰው ነው ማን አለህ መጀመሪያ ማን አለሽ? አላህ ራሱን ነው የሚመስለው። ህይወት አለው ለአላህ ተባረክ መቼም አይሞት መጀመሪያ የሌለው መጨረሻ የሌለው ህይወት አለ። የሰው ልጅም ህይወት አለ። የሰው ልጅ ህይወት ስላለው ብቻ አላህ ህይወት አለው አለለም ካለን አላህ የሚባል የለም አለን ማለት ነው። ህይወት አለው አለን ማለት ደግሞ የአላህ ህይወት እንደኛ ህይወት ነው ማለት አለን ማለትን አያስከትልም። አላህ ህይወት አለው ስንል ልክ እንደኛ አይነት ህይወት ነው ማለት እንዳልሆነው ሁሉ አላህ ተባረከ ወተዓላ ያሉት ባህሪያትንም በሙሉ ከሰው ልጅ ጋር ከፍጡራን ጋር በማይመሳሰል መልኩ እናጸድቃለን። ومن حق الزوج على زوجته بل مستلاي قالو حق عنده ان تقوم برعايه بيته بيتون يمتبق جديت አለባት بيتون يمنكواكب اسامر يمياز جديت አለባት والا تخرج منه كبيتم يا لموطات حق አለባት جديت አለባት الا باذنه بالو انسفقدان قال صلى الله عليه وسلم نبي عليه الصلاه والسلام قالوا والمراه سيتلج راعيه تباقينات في بيتها እቤቷ ውስጥ ጠባቂ ናት ሐላፊ ናት ወመስኡለቱን ተጠያቂም ናት አርዕየቲሃ ስለ ጠበቀችው ነገር ጠብቂ ስለ ተባለችው ነገር ተጠያቂ ናት ወሚን ሐቅሂ ዐለይሃ ሴት ባሏን በተመለከተ ካለባት ሐቅ አንዱ አንተቁማ ቢዐመሊ አልበይቲ የቤት ስራን በአግባቡ የመስራት ግዴታ አለባት ወላ ትሐውጅሁ ኢላ ጀልቢ ኻዲማ ኻዲመን ሰራተኛን ለማምጣት እንዲገደድ ማድረግ የለባት يتحرج منها سراتنيا بيت ውስጥ በመኖሩ እንዲቸገር ويتعرض بسببها للخطر لا ደጋ እንዲጋለጥ የሚያደርግን የምታደርግን ሰራተኛ ማምጣት የለባትም في نفسه ራሱም ላይ ይሁን ولا واولاده ልጆቹም ላይ ይሁን ያደጋ ምክንያት የችግር ሰበብ ልትሆን የምትችልን ሰራተኛ እንዲያመጣ ሐጃው ስልታስገባው አስገዳጅ ሁኔታ ላይ እንዲሆን ልታደርገው አይገባም የሚቻለውን ራስ ባልሰራ ይገባል። እዚህ ጋር ሶስት ነጥቦችን ተክሰዋል። አንደኛ ሚስት ባሏ ላይ ባሏን በተመለከተ ካለባት ሐቅ አንዱ ቤትን አስተካክላ መያዝ አለባት። አንተ ቁመ ቢሪአየቲ ቤቲሂ ቤቱን መጠበቅ አለባት መንከባከብ አለባት ቤት እንዲሆን ማድረግ አለባት። አንደኛ ይሄን ሁለተኛ ወአላ ተኽሩጀ ሚንሁ ኢላ ቢኢዝኒሂ ያለ ባሏ ፈቃድ ከቤት መውጣት የለባት የምትሄደው የትም ይሁን የት። አለያ አጠቃላይ መስፈርቶችን መመዘኛዎችን ሚዛኖችን አስቀምጠው ለእንዲህ አይነት ነገር ከሆነ ዝም ብለሽ ውጪ፣ ከዚህ ውጪ ላሉ አላማዎች ከሆነ ሳታስፈቅጂኛት ውጪ የሚል ስምምነት ሊኖራቸው ይገባል። ካልሆነ ደግሞ በእያንዳንዱ በሚገጥማት ጉዳይ ላይ ስትወጣ አስፈቅዳ ልትወጣ ይገባል። በመሰረቱ ሴት ልጅ መውጣትን ልታበዛ አይገባት። መውጣት ካላበዛች ማስፈቀዱም አይበዛም ማለት ማስፈቀዱ ካልበዛ የባልም ቢባይነትም አይበዛም ማለት። ሁሌ ግን በሆነ ባልሆነው ልውጣ ካለች ግዴታ መውጣት ያለባት ነገር እንኳን ቢገድማት አንዳንዴ አትውጪ ማለትን ሊያስከትል ይችላል። ለምንድን ነው ሴት ልጅ ቤትን ሪዓያ ታድርግ ትጠብቅ ትንከባከብ ያለ ፈቃዷ ከቤት አትውጣ የተባለው ለምንድን ነው ካልሽ ነብይ ነው ያሉት አለይሂ ሰላቱ ወሰለም وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم አላህና መልእክተኛው አንድ ነገር ካዘዙ አማኝ ሴትና አማኝ ወንድ ሌላ ምርጫ ሊኖራቸው አይገባም። አይ ካሉ አላህና መልእክተኛውን ያመጸ ግልጽ መጥመምን ቀሟል ብሏል አላህ ተባረከ ወተዓላ። የሴት ልጅ ትልቁ ስራዋ የሥራ ምድቧ ቤት ቤት ሆነች ማለት ደግሞ ስራ ፈት ሆነች ማለት አይደል። የተናቀ ስራ ሰራች ማለት አይደል። ቤት እኮ ቤት ነው። ቃሉ ራሱ ምን ማለት ነው? ሰው ቤቴ ነው የሚለው የሚኮራው በቤቱ ነው የሚያስበው ለቤቱን የሚጨነቀው ለቤቱን። ባል ውጭ ወጥቶ ሰርቶ የሚያመጣው ቤቱን ለመጠበቅ ቤቱን ለማሳመር። ዋናው የሚለፋለቱ ቤት ሞተሩ አንቺ ነሽ። ዋናው ቦታ ላይ ነው ያለሽው፣ ግንባር ላይ ነው ያለሽው። ያለ አንቺ ቤቱ ቤት ሊሆን አይችልም። አንቺ ጥለሽው ከወጣሽ ቤቱ ይበላሻል።
ወንድ ቤቱን ውጭውን ትቶ ቤት ሲውል የውጭ ስራ እንደሚበላሽ ሁሉ ሴት ልጅ ቤት ትታ ውጭ ስትወጣ የቤት ስራ ይበላሻል። ባልሽ ያመመው እንኳ ቢሆን የተንገዳገደ ያቃሸተ ስራ ይበላሻል ብሎ ይወጣል። የሱ ስራ ውጪ ስለሆነ ውጪ ያለሱ ስለማያምር ነው። አንቺን ቤቱን ስትተይው እንደዚህ ውጪ እንደሚበላሽው ቤትሽ ይበላሻል። ይሄን ልትረጂ ይገባል። ክብር ነው ለሴት ልጅ ቤት መቀመጣ። ትልቅ ስራ ነው፣ ትልቅ ኃላፊነት ነው። ወልመርአቱ ራዒያ ራዒ ማለት ኃላፊ ማለት ነው። ጠባቂ ማለት ነው። መንግስት ማለት ነው። ራዒ ማለት ራዒያ ማለት በመንግስት ስር ያሉ ማለት ነው። ሴት ልጅ ቤቷ ውስጥ ንግስት ናት። ወልመርአቱ ራዒየቱን የት ፊ በይት ዘውጂሃ ፊ በይቲሃ ቤቷ ውስጥ የባሏ ቤት ውስጥ ሴት ልጅ ንግስት ናት፣ ኃላፊ ናት፣ መሪ ናት። ነቢ ሰላቱ ሰላም የሴት ልጅን መሪነት የሥራ ምድቧን ያደረጉት ቤት ነው። ከቤት ውጭ ወጥታ ልምራ ልትል አይገባም ማለት ነው። ጉዳያቸውን ለሴት አሳልፈው የሰጡ ሰዎች አይድኑም ብለዋል ነቢ ሰላቱ ሰላም። የወንዶች ጉዳይ ለሴት መሰጠት የለበትም፣ የሴት ጉዳይ ለወንድ መሰጠት የለበትም። ተፈጥሮ መገልበጥ መቀየር የለበትም። ሴቱ ውጪ ወንዱ ቤት የሆነ ነው። አንዳንድ ቦታ ላይ ወመስኡለቱን አርዕየቲሃ ጠብቂ ስለተባለችው ነገርም በእሷ ኃላፊነት ስር ስላለው ነገርም ትጠየቃለች አሉ ነቢ ሰላቱ ወሰላም። በባሏ ሐቅ ትጠየቃለች፣ በልጆቿ ሐቅ ትጠየቃለች፣ ቤት ውስጥ ባለው ንብረት ትጠየቃለች። ቤትን ከመጠበቅ የበለጠ ለሴት ልጅ ትልቅ ስራ የለም። ቤትን ቤት ከማድረግ ከማስዋብ፣ ለተርቢያ ምቹ ከማድረግ፣ ለትዳር ምቹ ከማድረግ የሚበልጥ ስራ የለም። በዚህ መልኩ ሴት ልጅ ቤቷን ካሳመረች ከጠበቀች ማህበረሰቡ የተበላሸ አይሆን። ማህበረሰብ የሚበላሸው ቤት ሲበላሽ፣ ቤት ውስጥ ያሉ ልጆች ሲበላሹ፣ ሶላት ሲተዉ፣ አኽላቃቸው ሲፈስድ ሴት ልጅ ተጠያቂ ትሆናለች። የማይቀር ላመሓል ለመስራት ብላ ስትወጣ ቤት ውስጥ ልጆቿን ካርቱን ፊልም ካርቶን ያደርጋቸዋል። ሰራተኛ እንደፈለገች ትጫወትባቸዋለች። ልጆች ይበላሻሉ። ለእነሱ መበላሸት ተጠያቂ የምትሆነው እናት ናት። ወመስኡለቱን አርዕየቲሃ ጠብቂ ስለተባለችው ነገር ትጠየቃለች ያል የባሏ ንብረት ቢባክን ቢበላሽ ትጠየቃለች። ባሏ ቤት ገብቶ የሚፈልገውን ነገር ቢያጣ፣ ቀልቡ ቢሰበር፣ ሸር ቢያስብ፣ ጥፋት ቢያጠፋ ትጠየቃለች። ሙስሊም ሴት ሊመራት የሚገባው የነቢ ሐዲስ ነው። ጀነት ነው የምትፈልገው ከላይ ነቢ ነግረውሻል። ኢብኑ ሒባን ሌሎችን በዘገቡት ሐዲስ ሙስሊም ሴት አምስት ወቅት ሶላት ከሰገደች፣ ረመዳን ከጾመች፣ ብልቷን ከጠበቀች፣ ባሏን ከታዘዘች ከፈለግሽው የጀነት በር ግቢ ትባላለች። በቀላል ልፋት ጀነት መግባት የምትችለው ሴት ልጅ ይሄን መመሪያ ካከበረች፣ ቤት ቁጭ ካለች። ከጀነት ውጪ ምንድን ነው የሚፈለግ? የሚሰገደው ለምንድን ነው? የሚጾመው ለምንድን ነው? ሰደቃ የሚሰጠው ለምንድን ነው? ኸይር ስራ የሚሰራው ለምንድን ነው? ጀነት ፍለጋ፣ የአላህን ውዴታ ፍለጋ። ለሙስሊም ሴት ጀነት የምትገባበትን መንገድ አላህ አቅልሎላታል። ምንም ያጎደሉት ነገር የለም። እዚህ ጋር ነቢ ሰላቱ ወሰላም ቀላሉን ነቢ ሰላቱ ወሰላም ጀነት ያስገባል ያሉትን መንገድ ትቶ ግራ ቀኝ ማለት የግል ዝንባሌን ስሜትን ተከትሎ ጀነት ያስገባኛል እያሉ የተለያየ ስራ ለመስራት መሞከር ከዚህ ጋር ከነቢ መመሪያ ጋር ከተጋጨ ጀነት አያስገባም፣ ከጀነቱ ቢያርቅ እንጂ። ሰዎች ኸይር የመሰላቸውን ነገር ሁሉ ስለመሰላቸው ሊያደርጉ አይገባም። ሸሪዓን ተከትለው ነው ሊሆን የሚገባ፣ ነቢን ተከትለው ነው ሊሆን የሚገባ። የነቢን መመሪያ ትዕዛዝ እንደወረደ ተቀብለው የተገበሩ ያልገባቸውን የጠየቁ ሰሓቦችን ተከትለው ነው ሊሆን የሚገባው። ሰዎች ኸይር ነው ብለው ያደረጉት ነገር ሁሉ ኸይር ሊሆን እንደማይችል አብዱላህ ብን መስዑድ ተናግረዋል። ኸይሩ ላይ ያለው ነቢይን በመከተል ሱሐቦችን ታቢዒዮችን በመከተል ወሚን ሐቅሂ አለይሃ። የሶስተኛው ነጥብ ሚስት ባሏን በተመለከተ ካለባት ሐቅ አንዱ አንተቁም ቢዐመሊል በይቲ የቤት ስራ ልትሰራ ይገባታል። የፊተኛው ቤት መጠበቅ፣ ይሄ ደግሞ የቤት ስራን መስራት። አንተቁም ቢዐመሊል በይቲ የቤት ስራ ልትሰራ ይገባታል። ወላ ቱሐውጅሁ ኢላ ጀልቢ ኻዲማ ኻዲማ ሰራተኛ እንዲያመጣ ወይም ለማምጣት እንዲገደድ ልታደርገው አይገባም። መስራት እየቻለችውን ከመስራት ወደ ኋላ እያለች ማለት ነው። ሴት ልጅ የባሏን የቤት ስራ መስራት አለባት የለባትም? በፉካሃዎች መሀል ኺላፍ ያለበት ነጥብ። ባላጩና ተመራጁ ትክክለኛው ሴት ልጅ የቤቷን ስራ መስራት አለባት። በተለምዶ ባለትዳር ሴት የምትሰራውን ስራ ሁሉ መስራት አለባት። ማንም ትሆን ማን፣ አንዳንዶች ትልቅ ሴት ከሆነች የትልቅ ሰው ቤተሰብ ከሆነች በሀብትና በድሎት ያደገች ከሆነ ሰራተኛ ሊያመጣላት ይገባል፣ ካልሆነ ራሷ ልትሰራ ይገባል ያሉበት ሁኔታ አለ። ይሄን ማለትም አያስፈልግም። በተለምዶ ባለትዳር ሴት ለቤቷ የምታደርገውን ነገር ሁሉ ማድረግ አለባት። ማድረግ እየቻለች ወደ ኋላ ብላ ሰራተኛ እንዲያመጣ ማድረግ የለባትም። ሰራተኛ ማምጣቱ የግድ ከሆነ
ቤቱ ላይ በጣም ሰራ የሚበዛ ከሆነ፣ ልጆች በዝተው ልጆችን የሚጠብቅ የሚንከባከብ፣ አሊያ ደግሞ እናት ልጆችን ይዛ ስራ የሚሰራ ሰራተኛ ካስፈለገ፣ እናት ህመምና መሰል የሆኑ ዑድሮች ካሏት ካልሆነ በስተቀር የግድ ባለትዳር ስለሆኑ ቤቱ ሰራተኛ መኖር አለበት አይባል። የቤቱ ሰራተኛ አንቺ ሁኚ፣ ስራሽ ይሄ፣ የአንቺ ስራ ቤትሽን መጠበቅ። ራስሽ እንደምትሰሪው አይሆንም፣ የተኛውም ሌላ ሰው የሚሰራው ስራ። ሰራተኛ ማምጣቱ ራሱ አይደለም ችግሩ፣ ባለቅም ካለው ቢያመጣ የሚያግዝ ሰው ቢኖር ችግር የለው። ነገር ግን አጅነቢ የሆነች ሴት ሰራተኛ ቤት መቀመጧ መዘዝ አለው፣ ጉዳት አለው። ወየተዓረቡ ቢሰበቢሃ፣ ያለበቂ ምክንያት ሳይገደዱ በምትመጣዋ ሰራተኛ ምክንያት ይጋለጣል። የተዓረቡ ሊልኸጠር፣ ለአደጋ ፊ ነፍሲህ፣ ራሱም ላይ ከአጅነቢ ሴት ጋር ሲገባ ሲወጣ መታያት ሊኖር ይችላል። ሒጃብ ማታደርግ ልትሆን ትችላለች። ሒጃብ እንኳ ብታደርግ ሸይጣን መጎትጎቱን አይተውም። ምናልባትም አንዳንዴ ሒጃብ ከማታደርገዋ ምታደርገዋ ላይ የበለጠ ሸይጣን ሊፈተን ይችላል። ኢብኑል ጀውዚ የሚባሉ ኢማም አሉ፣ 597ኛው ዓመተ ሂጅራ ላይ የሞቱ ሰይዱል ኻጢር በተሰኘው መጽሐፋቸው ላይ በግዳድ ላይ እሳቸው በግዳድ ስለሚኖሩ ከበግዳድ ሴቶች ሁሉ የበለጠ ውብ የምትባለዋ ሴት አንተ ጋር እንኳ ብትኖር ሌላ ሙሉ ሒጃብ ያደረገች ሴት ባግዳድ ገባች ቢባል ምን አይነት ሴት ናት ብለህ ታስባለህ ይላል። ስትሸፈን የተሸፈነ ነገር ምንድን ነው ብለው ሸይጣን ውስጥ ላይ የሚፈጥረው ጥያቄ ይኖራል። ስለዚህ በተቻለ ያክል ወንድ ከሴት መራቅ አለበት። ከአጅነቢ ሴት ሙሉ በሙሉ ሒጃብ ውስጥ ራሱን ሊሰውር፣ ሒጃብ ተደርጎም አጅነቢ ሴትን ከመቅረብ ሊጠነቀቅ ይገባዋል፣ ከማናገር ሊጠነቀቅ ይገባዋል። ሰራተኛ ቤት ውስጥ ካለ ለአካለ መጠን የደረሰች ከሆነች በተለይ የዲን የሐያ የአኽላቅ ችግር ካለ መናገሩ ሲወጡ ሲገቡ ሲተላለፉ መታየቱ ፈተና ያመጣል። ዲን ከሌለው አላህ የማይፈራ ከሆነ ሸይጣን ነገር እንዲል እንዲያስብ ሊያደርገውም ይችላል። ብዙ ቦታዎች ላይ ሰራተኛ ሳሎን ቤት ገብታ ምግብ ታቀርባለች፣ እጅ ታስታጥባለች፣ ቁጭ ብላ ቡና ትቀዳለች። እማወራዋ በሌለችበት ባል ሲገባ ምሳ ታቀርባለች። በል የመጨረሻ ሞኝ የሆነች ከመኝታ ቤት ሁሉ ገብታ ዕቃ እንድታወጣ ባሏ ተኝቶ ምታዛለች። ሂጂ ቀስቅሺው እምትልም አለች። ሸይጣን ስራውና አያቆምም መቼም፣ ሁሌም ነው ስራ የሚሰራ። ሰውን መነጀስ ነው የሚፈልግ። ከዚህ ፊ ነፍሲሂ ባል ላይ አደጋን ኸጠርን ልታደርስ ትችላለች። ደርሷል ስንትና ስንት ጊዜ። የተለያዩ አጋጣሚዎች ላይ የምንሰማቸው ነገሮች አሉ። ትዳር እንዲናጋ ሰበብ ከሚሆኑ ነገሮች መሃል አንዱ የኔን መውጣት ተጠብቆ ከሰራተኛ ጋር ይቀልዳል፣ ይጫወታል። እኔ አራስ ሲሆን ከሰራተኛ ጋር እንዲህ ያደርጋል ይሏል። በሩን የከፈተችው እሷ ራሷ ሊሆን አይገባም። እንዲህ አይነቱ ነገር ሰራተኛ ባለ ቁጥር ሁሉ ወንድ እንደዚህ ያደርጋል ይሆናል ማለት አይደለም። ሁሉም ቤቱን ያውቃል፣ ራሱን ያውቃል። ነገር ግን ሰው በራሱ መተማመን የለበትም። ሸይጣን ያታላል፣ ይፈትናል። የሙስሊሞች ግምጃ ቤት ኃላፊ ቢያደርጉኝ እኔ ራሴን አምናለሁ፣ አንድ ሳንቲም ስባሪ ሳንቲም አልነካም። ነገር ግን አንዲትን ያረጀችን ባልቴት እናት ጠብቃት እቺ ነደር አንተ ጋር አስቀምጡ ቢሉኝ እኔ ራሴን አላምንም ብለዋል። ይሄን ያሉት ሰዒድ ኢብኑ ሙሰይብ ናቸው፣ የአብዱላህ ኢብኑ አባስ ተማሪ ናቸው። አብዱላህ ኢብኑ አባስ እያሉ ፈትዋ የሚሰጡ ሰው ናቸው። እድሜው ያይገፋ ባልቴትን ሴት ለምንም አትታሰብ ማንም አይፈልጋትን ሴት እንኳ አንተ ጋር ትቀመጠ ደራ ጠብቃት ቢሉኝ እኔ አላምንም፣ ነፍሴን ፈራለሁ። የሙስሊሞች ግምጃ ቤት ቢያደርጉኝ ግን አማናውን እወጣለሁ። ሌላኛው ከአንበሳም ከሽፍታም ኋላ ተከትለ ሂድ፣ ከሴት ኋላ ተከትለ አትሂድ። ሌላኛውም ታቢዒ እንደዚሁ እድሜያቸው ከሰማንያ በላይ ሆኖ ዱንያ ላይ ከሴት የበለጠ እኔ ለነፍሴ ፈተና ይሆንብኛል ብዬ የምፈራው ነገር የለም ይላሉ። እነዚህ አላህን ያወቁ ሰዎች ናቸው። የነፍስን ባህሪ የሸይጣንን ተንኮል የተረዱ ሰዎች ናቸው። 30 40 ምናምን ላይ 50 ምናምን ላይ ያለ ጎልማሳ ጎረምሳ ባሏን ከሰራተኛ ጋር በር ዘግታበት ትሄዳለች። ማ ኸላ ረጁሉን ቢምራአትን ኢላ ካነ ሸይጣኑ ታሊተሁማ፣ ሶስተኛው ሸይጣን ቢሆን እንጂ ብላ። ቢያንስ እንኳ ነፍስ ያወቁ ልጆች መኖር አለባቸው። የግድ ከሆነ ሰራተኛዋን ይዛ መውጣት አለባት። መውጣት የምችልበት ሁኔታ ካለ መውጣቷ ቤት ውስጥ የሚሰራን ስራ መቋረጥን የማያስከትል ከሆነ ተድቢር ማድረግ ነው፣ ማስተናበር፣ ማስተዳደር፣ መምራት መቻል። ወከዛሊክ አላ ነፍሲሂ ወአውላዲሂ፣ ልጆችም ላይ ኸጠር ነው የሰራተኛ መኖር። ሙሉ በሙሉ ለሰራተኛ ልጆችን ትቶ መሄድ አማናን ማጉደል ነው። ልጆችን ተርቢያቸውን የሚያበላሹበት ውስጣቸው ላይ ጭካኔ ያለ ልጆችን የሚጎዱበት ሁኔታ አለ። ስለዚህ በተቻለ ያክል ሴት ልጅ የቤቷን ስራ ራሷ መስራት አለባት። ያለ በቂ ምክንያት ሰራተኛ ማስቀጠር የለባትም። ለሰራተኛ መቅጠር እንደ ትልቅ ሰበብ የሚታየው ስራ በዛም አልችልም። ሴት ልጅ እንደዚህ እንድታስብ የሚያደርጋት ከቤት መውጣት ማብዛቷን
ፈጅር ሰግዳ ፀሐይ ከፍ እስኪል ድረስ ቁጭ ብላ ቁርአን ቀርታ ዚክር ብላ ወደ ስራው ከገባች በቀላሉ የዕለቱን ስራዎችን መጨረስ ትችላለች። ፋጢማ ረዲየላሁ ዐንሃ ወደ ነቢ መታ ያ ረሱላላህ እገሌ ከሚባል ቦታ ሙርከኞች እንደመጡ አውቃለሁ፣ ባሪያ ተገኝተዋል፣ ስለዚህ ስጠኝ ስራ የሚያግዘኝ ብላቸዋል። ነቢ ሰላቱ ወሰላም ከዚህ የተሻለን ነገር አልጠቁማችሁም እንዴ? ሁሌ መተኛ ስትፈልጉ ሱብሓነላህ ሱብሓነላህ አልሐምዱሊላህ አልሐምዱሊላህ አላሁ አክበር አላሁ አክበር 33 የመጨረሻውን 34 ጊዜ በሉ፣ ይሄ ከኻድም ከሰራተኛ ይሻላል ብለዋቸው አልይም። ፋጢማም ይሄን ተቀበለው ብለዋል። ፋጢማ እጇ ሁሉ እስኪላጥ ነበር ስራ መስራው፣ በባህላዊ መንገድ ዱቄት እየፈጨች የቤት ስራ እየሰረች እጇ ሁሉ ቆስሎ ነበር፣ ተልቶ ነበር። የነቢ ልጅ አለይሂ ሰላቱ ወሰላም ማን ነው ከነቢ ልጅ የሚበልጠው? ከፋጢማ የጀነት ሴቶች አለቃ ከመሆኑ ጋር መታ ነቢን ከመጠየቅ ጋር ነቢ ጋር ሰራተኛ ባሪያ ከመኖሩ ጋር የሚሻለው ይህ ነው ብለዋል። ማታ በቂል ወቃል በወሬ እስከ 6 ሰዓት 7 ሰዓት ቆይተው ፈጅርን እንኳ አሳልፈው አለ እየተንገዳገዱ ሰግደው ተመልሰው ተኝተው እስከ 3 ሰዓት ድረስ እስከ 2 ሰዓት ድረስ አላቅም ልጆች ትምህርት ቤት የሚሄዱ ከሆነ ለዛ ተብሎ ተነስተው ካልሆነ በስተቀር በከፍላ ነው እየተኖረ ያለ። የሸሪዓን መመሪያ ቢከተሉ ሙስሊሞች ከኢሻ በኋላ ወዲያው ቢተኙ፣ ሌሊት ተነስተው በጊዜ ዊትር ሰግደው ፈጅር ሰግደው ፀሐይ እስኪወጣ ድረስ ዚክር ቢሉ ከዛ ስራቸውን ቢጀምሩ አላሁመ ባሪክ ሊኡመቲ ፊ ቡኩሪሃ ብላ አላህ ሆይ ኡመቴ ህዝቦቼ ተከታዮቼ ማለዳ ላይ የሚያደርጉትን የተባረከ አድርግላቸው ብለዋል። በዚህ ሐዲስ መሰረት ማለዳ ላይ ተነስታ ራሷ በስራዋ መጅር እንደምታገኝ አምና ስራ ብትሰራ ሰራተኛ ያስፈልግ፣ ማታ በጊዜ ብተኛ ሰራተኛ ያስፈልግ፣ ብክነት ኢስራፍ ቢቀር ሰራተኛ ያስፈልግ፣ ልጆችን ከልጅነት ጀምሮ ራሷ ሰብሰብ አድርጋ ብታሳድግ ጠባቂም ያስፈልጋቸው ማደብ ይኖራቸዋል፣ ጨዋ ይሆናሉ፣ እናታቸውን ስራ ያግዛሉ። ህይወታችን የተዛባው ከዲን ስለራቅን ነው። የነቢን ሱና እንደው በሚመቹን ነገሮች እንጂ ስለተወን ሴት ልጅ ቤት ውስጥ ባሏን መካደሟ የሰሃቦች ሱና ነው ማለት ነው። ሌላ ሴት መንገድ ላይ ሳር ተሸክማ ስትሄድ ነቢ አየዋት። ረሱሉ አለይሂ ሰላቱ ወሰላም በግመል የተጓዙ ነበር፣ አብሯቸው ሰዎችም አሉ። ግመሉን አንበርክከውላት ከኋላ ሊያዙላት ፈለጉ። ነቢ ለሁሉም አባት ናቸው፣ ለእሳቸው ይፈቀዳል፣ ችግር የለም። ነገር ግን የዙበይርን ቅናት አስታወስኩና ተውኩታ። ነቢ ሰላቱ ወሰላም እንዴት ምስትን እንደዚህ ታሰራለህ አላሉት። ለዙበይር ፈረስ ሳር ያጨደች ታመጣ ነው፣ ሌሎችንም ስራዎችን ትሰራ ነበር። ሌሎችም ሰሓቦች ሓላቸው ይሄው ነበር። ሰሓቦች ወንዶች የውጭ ስራ ይሰራሉ፣ ሴቶች የቤት ስራ ይሰራሉ። በምንድን ነው ከእነሱ ምንሻ? በኢማን ነው፣ በአስተሳሰብ ነው፣ በብስለት ነው። ለሰራተኛ ለሁለት ለሶስት ሰራተኛ የምታወጪውን ለአንድ አቅመ ደካማ የቤት ክራይ ትከፍይበታለች፣ አንድ ሁለት ልጅ ታስተምሪበታለች። አንቺ ከቤት ውጭ የተለያየ ቦታ ልትዞሪ ብዙ መፍሰዳዎችን የምታመጣን ከአንድም አልፎ ሁለት ሰራተኛ ቤት ውስጥ ማስቀመጥ ሐቂቃ አግባብ አይደለም። ገንዘቡ እንኳ ቢተርፍ ስንት የቸገረው ምስኪን መቶ በር ሲያንኳኳ ይውላል፣ አላህ ይስጥህ ተብሎ ይሄዳል። ይሄ በደኽ ይባላል፣ ከልክ ያለፈ ቅንጦት ማለት። ዱንያ ላይ ቅንጦት በበዛ ቁጥር አኼራን ያስረሳል። ይኽሸውሽኑ ተብሏል። ይኽሸውሽኑ ማለት ኖሯችሁን ትንሽ ከርደድ እንዲል ደረቅ እንዲል አድርጉ ማለት። ሁሌ በኒዕማ መኖር አኼራን ያስረሳል። እዚሁ በኖርኩኝ ይላል። ለዚህ ነው ብዙ ሰዎች መሞት አይፈልጉ፣ ሞት አይናፍቃቸው፣ ከሞት ይሸሻል። ለምንድን ነው ዱንያን የወደደን አኼራን ምንጠላው ተብለው ከቀደምት ዓሊሞች ማለት ነው ተጠይቀው፣ ዱንያን አሳምራችኋታል፣ እሷን ለቃችሁ መሄድ ይከብዳችኋል፣ አኼራ ደግሞ ምንም በቂ የሚባል ነገር አላዘጋጃችሁም፣ ካማረውና ከተስተካከለው ወና ባዶ ወደ ሆነው መሄድ ነው፣ መሄድ ስለሆነ ነው ሞትን ምጠሉት ብለዋል። በተቃራኒው አኼራን ካሳመረን ውብ ካረገን ከገነባን ዱንያን ጥሎ መሄድ አይከብደን ደስ ይለናል። መች ነው ሞተው እንላለን። አቡበክር ስዲቅ መጨረሻ ላይ ጣር ላይ ሆነው ዑመርን ሲመክሩ ለአላህ ተባረከ ወተዓላ ማታ የሚሰራለት ስራ አለ፣ ቀን ላይ ብትሰራው አይቀበልህም። ቀን ላይ የሚሰራ አለ፣ መሽቶ ማታ ላይ ብትሰራው አይቀበልህም። ፈርዱን ሳሰራ ሱናን አይቀበልህም። ዑመር ሆይ እንዲህ አድርግ፣ እንዲህ አታድርግ፣ እንዲህ አድርግ፣ እንዲህ አታድርግ ብሏቸው መጨረሻ ይሄን ያልኩህን ካደረግ እንደ ሞት ከሩቅ የሚመጣ የምትናፍቀው በጉጉት የምትጠብቀው ሰው አይኖርም ብለዋቸዋል። ይሄንም አሁን የመከርኩህን ካረክ ሩቅ ሆኖ የሚጠበቅ መምጣቱ የሚናፈቅ እንደ ሞት ያለ ምንም ነገር አይኖርም ብለዋል። ዛሬ ሰዎች ሞት ናፈቀኝ ሲሉ አላህ አለም ሲበሳጩ፣ ለጊዜው ሲበሳጩ ከዚህ ህይወት ሞት ይሻላል ይላሉ እንጂ አስበው ተዘጋጅተው ያ ረብ ወደ አንተ ወሰደኝ የሚሉ የሉ። አላህ አለም ይሄም በዚህ መልኩ ማለት ይቻላል ማለት አይደል። አላህ ሆይ መኖሬ መልካም መሆኑን ካወቅ አኑረኝ፣ መሞቴ መልካም መሆኑን ካወክ ለእኔ ኸይር መሆኑን ካወክ ውሰደኝ ማለት። ካወክ ማለት አያውቅም ማለት ሳይሆን እኔ አላውቅም አንተ ነህ የምታውቀው፣ መኖር የሚሻለኝ ከሆነ አኑረኝ፣ መሞት የሚሻለኝ ከሆነ አሙተኝ ነው የሚባል። ይህም ቡኻሪ አድርገውታል። ፈተና ሲበዛባቸው
ያላሉትን ብለዋል ብለው፣ ቁርአን መክሉቅ ነው ብለዋል ብለው፣ ሌሎችንም ነገሮች ቀዳድፈውባቸው መድረው ተባቸው ነው። ሌላ ቦታ ላይ ስንት ሰው የፈለጋቸው ና እኛ ጋር አስተምር ያሏቸው ሀገራቸው ላይ ተቸግረው ነው። መጨረሻ ላይ ተደብቀው ሸሽቶ ይሄዱ ነው። ሌላ ቦታ ነው የሞቱት። ይሄኔ ዱዓ አድርገዋል ሲፈተን። ይሄን ዱዓ ነው ያደረጉት። አሻሂድ ቅንጦት መብዛት የለበትም። ማይደረገውን ያስደርጋል። መተው የሌለበትን ያስተዋል። ቃለ ሸይኹ ልእስላም ተይሚያ ረሒመሁላሁ ተዓላ ፊ መጅሙዒ አልፈታዋ ኢብኑ ተይሚያ መጅሙዒ አልፈታዋ ላይ አሉ፣ አሷሊሓቱ ደግ ሴቶች ቃኒታቱን ባላቸውንም ይሁን አላህን ታዛዦች ናቸው። ሓፊዛቱን ሊልገይቢ ሚስጥርን የሚጠብቁ ናቸው። ባላቸው በሌለበት የባላቸውን ክብርም ንብረትም ቤትም የሚጠብቁ ናቸዋል። ቢማ ሐፊዘ አላህ ተባረከ ወተዓላ ጠብቁ ስላላቸዋል። የክተዲ ቀውሉ ተዓላ ይህ የጌታችን የአላህ ቃል የክተዲ ያስፈርዳል ውጁበ ጣዓቲሃ ሊዘውጂሃ ሙጥለቃ በሁሉም ሁኔታ ላይ ያለምንም ገደብ ሚስት ባሏን መታዘዝ ግዴታ እንደሆነባት ይህ አንቀጽ ያስፈርዳል ያስይዛል ያሳያል ማለታቸው። ሚን ኺድመቲን ቤት ውስጥ ሆና ባሏን መካደም፣ ወሰፈሪን ማዕሁ አስፈላጊ ሆኖ ሲገኝ ከእሱ ጋር መንገድ መውጣት መሄድ፣ ወተምኪን ለሁ በፈለገው ጊዜ ወደ አልጋ ከጠራ ራሷን ማዘጋጀት ተሳልፋ መስጠት፣ ወገይ ዛሊክ ሌሎች ነገሮችም እዚህ ውስጥ ይካተታሏል። ከማ ደለት አለይህ ሱነቱ ረሱሊላህ የነቢዩ ሰላቱ ወሰላም ሐዲስ እንዳመላከቱ ይሄንማ ከላይ የተጠቀሱ እና መሰል የሆኑ ሐዲሶች አሉ። ይሄ አንድ የቁርአን ማስረጃ ነው። ፈሷሊሓቱ ሷሊሕ ሴቶች፣ ደግ ሴቶች፣ ታዛዥ ሴቶች፣ ቃኒታት አላህንም ባላቸውንም ይታዘዛሉ። ቁኑት ማለት መታዘዝ ማለት ነው። በቋሚነት መታዘዝ ነው። ልብ በይ፣ ቁኑት ማለት በቋሚነት መታዘዝ። ደስ ሲላት እሺ፣ ሲከፋት እምቢ ልትል አይገባም። ሷሊሕ ሴት ከሆነች ሓፊዛቱን ሊልገይቢ ገይብን ይጠብቃሉ። ባሌ አያኝም ብለው እንደፈለጉ አይሆኑም ማለት ነው። ባሌ የለም ብለው ያለ ፈቃዱ ከቤት አይወጡ። ባሌ የለም ብለው ማይወደውን ሰው ቤት አያስገቡ። ቢማ ሐፊዘላህ አላህ ጠብቁ ስላላቸው፣ አላህ ስላስጠበቃቸው። ክብርሽን ልጠብቂ፣ የባልሽን ቤት አልጋ ልጠብቂ፣ ንብረቱን ልጠብቂ፣ ሁሌ ባልሽን ልትታዘዥ ይገባል። ይህ አንቀጽ የክተዲ ውጁበ ጣዓቲሃ ሊዘውጂሃ ሙጥለቃ ያለምንም ገደብ። እንዲህ አይነት ሴት ከሆነች እንደዚህ አይነት ሴት ካልሆነች አይባል። በመልካም እስካዘዛት ድረስ የተኛውም ሴት የተኛውም ባል ያግባት፣ ባሏ ትልቅም ሰው ይሆን ተራም ሰው ይሆን ምንም ይሆን ምን ባል እስከሆነ ድረስ ኒካህ እስካሰረ ድረስ አለቃዋን ልትታዘዝ ይገባል፣ ልትካድመው ይገባል። ወተምኪኒን ለሁ ከእሱ ጋር ሰፈር ልትወጣ ይገባል። ሰፈር ማለት ጉዞ ማለት። ዛሬ ላይ ከባል ጋር ሰፈር መውጣት ደስታ ነው፣ ምኞት ነው። ድሮ አስቸጋሪ ስለነበረ ነው፣ ተቃራኒ ነው። ለጉዞ ሲወጡ ወሱያ ተናግረው ነበር የሚወጡት። ምክንያቱም በረሃን አቋርጠው ባህርን አቋርጠው ስለሚሄዱ ደህንነትም ያን ያክል ይሰማቸው ስላልነበረ ሰላም ስላልነበረ ይፈሩ ነበር። ስለዚህ አደጋ ስለሆነ አድካሚ ስለሆነ አሰልቺ ስለሆነ በእግር ስለሆነ የሚጓዙት 5 ቀን 6 ቀን ሳምንት ለወራት ሴት ልጅ ከባሏ ጋር መሄድ አትፈልግም ነበር። ሸሪዓ ግን ካስገደዳት ባሏ ከፈለገ ግን ትሄዳለች። ዛሬ ላይ ተቃራኒ ነው ነገሩ። መሄድ ነው የምትፈልገው፣ መሄዱ አይመከርም። አሁን ላይ ፈሳድ ስለበዛ የግድ ከሆነ ባል የሚቆይ ከሆነ በሄደበት ሀገር ፊትና የሚበዛ ከሆነ አብራ መሄዷ ለሱም ለሱም ጥሩ ሊሆን ይችላል። በመሄዷ የሚፈጠር ሌላ ክፍተት ከሌለ ወተምኪን ለሁ ራሷን አሳልፋ መስጠታ ወደ አልጋ በጠራ ጊዜ እሺ ማለት ማለት። አንዳንድ ሐዲቶች ላይ ተኑር ላይም ካብትሆን ድስት ላይም ካብትሆን ተብሎ ድስት ጥጃለው ይቃጠላል ማለት የለባት ባለ አንዳንድ ዘገባዎች ላይ ወለው አላ ከተቢን ኮርቻ ላይም ካብትሆናል። ኮርቻ ማለት የተፈለገው ሴቶች ምጥ ሲይዛቸው የሚቀመጡበት አይነት ኮርቻ ነው። ራሱን የቻለ ለምጥ የተዘጋጀ እዛ ላይ እንኳ ሆና እንደው ቢባል ማለት ነው፣ ሊሆን የማይችል ነገር ነው። እዛ ላይ እንኳ ሆና ምጥ ላይ እንኳ ሆና ባል ቢጠራት እሺ ማለት አለባት እየተባለ ዛሬ ደክሞኛል ስራ ይዣለሁ እንደ ቀላል የሚሏት ቃል ነው ባል ልብ ውስጥ ትልቅ ችግር እንድትፈጥር ያደረገ ሸይጣን ቤት የሚያናጋው። ቃለ አላመቱ ኢብኑል ቀይም አሉ ፊል ሀዲ ሀዲ በተሰኘው ክታባቸው። ሀዲ የሚለው የዛዱል መዓድ ስም ዛዱል መዓድ ፊ ሀዲ ኸይር ልዒባድ የተሰኘ ክታብ አላቸው ኢብኑል ቀይም። እጅግ በጣም ጠቃሚ የሆነ ሁሉንም ነገር የያዘ ኪታብ ስለ ዒባዳ፣ ስለ ፊቅህ፣ ስለ ግብይት፣ ስለ ጤንነት፣ ስለ ሲራ። ቃሉ ራሱ ዛዱል መዓድ ፊ ኸይሪ ሀዲ ልዒባድ የሰዎች ምርጥ የሆኑት የነቢን ፈለግ በመከተል የአኼራ ስንቅ መያዝ ማለት ነው። እያንዳንዱ ሰው አቅም ካለው ሊያነበው የሚገባ መጽሐፍ። በመሰረቱ ስሙ ዛድ ነው ባጭሩ። ነገር ግን ሌላ የፍቅህ ዛድ የሚባል ኪታብ ስላለ ዑለሞች የራሳቸው የሆነ መግባቢያ ቃል ስለሚፈጥሩ ሁለቱ ዛዶች እንዳያምታቱ ሀዲ ብለውታል ስሙን አሳድረው እንጂ ሙሉ ስሙ ዛዱል መዓድ ፊ ሀዲ ኸይር ልዒባድ ወይም ደግሞ አዛድ ወይም ዛድ ነው የሚባል። ግን ሌላ የፍቅህ ዛድ ስላለ ይሄኛውን ሀዲ ይሉታል፣ ያኛውን ዛድ ይሉታል። ዛዱል ሙስተቅኒዕና ዛዱል መዓድ በመባል ይታወቃል። እዛ ላይ ምን አሉ? ሀዲ ላይ ወይም ዛዱል መዓድ ላይ ወሕተጀ መን አውጀበ ወሕተጀ
ماسرجا درغوال من اوجب قديتا يدرغو علموش ماسرجا ارغوال الخدمه ميست بالوان مخادم سوالاي قديتا نو يميل اقوام يالاچو علموش بان هذا هو المعروف يهنو ميتاوقو عند من خاطبهم الله سبحانه بكلامه الله بقرانه ياناغراچو سوچ عربوي زند ميتاوقو يهنوال ميست بالوان تخادم سيبال በመልካም ተናኗሩ ሲባል አረቦች የሚረዱት ይሄን ሚስት ባሏን መካደም እንዳለባት የቤት ስራ መስራት እንዳለባት ነው የሚረዱት። واما ترفيه المرأة ሴት ልጅ እንድትዝናና ማድረግ ترفيه ማለት መዝናናት ማለት ቅንጦት ማለት وخدمة الزوج لها بالسان تملسو اندي خادم ማድረግ وكنسه بال بيت مترغو وطحنه دقيت مفجته وعجنه ليت مابكواتو وغسيله ميتاتبن ነገር ማጠቡ وفرشه بيت مانتفو وقيامه بخدمة البيت يسلا يبيت سراوچن مفسمو فمن المنكري مي وقز مي تلا نجر نواف عندان دي بيت درق شقر على ما ترل بقوامي النت مست ليلا سرا يسراج كبيت وچي ليون چلال بيت لاي تنية تاكم تاليون چلال بالزيق يتزرزرو نگرو چن ياد الرقو مست ترفيه لاي كنتوت لاي ازنانات لاي اند التاسالف يسوا سرا يهن بيهم مادرق منكر نواف يسلا تلا تقبار نواف لمن كتباله ولهن مثل الذي عليهن بالمعروف تبرا ولهن لسيتو تشالاتشو مثل الذي عليهن النسو لا يالباتشو اينات حق بالمعروف بسلمدو بشريعه ببهل بتلمدو مسردا من دنو ساديا سيتو تشالباتشو سيتو تشالباتشو ساديا من دنو ين نسو كالسرو خدماون كنسون مترغون طحننا عجنون مفجتنا مابكواتون ماتبون مانتفون مترغون النسو كالسرو ولهن لسيتوچ حق አላቸው مثل الذي عليهن النسو لا يلباچو አይነት حق ባላቸው ላይ አላቸው ሰርቶ ማምጣት ማልበስ መተበቅ መንከባከብ የሱ ግዴታ النسو ደግሞ ቤት ሆነው ቤት መጥረግ ማስተካከል መጋገር ማብቃት አለበት አይሻ رضی الله عنها ሊጥያቦኩ ነበር ይጋግሩ ነበር የቤት ስራ ይሰሩ ነበር ሙናፊቆች አይሻን በዝሙት በተረተሩ ጊዜ ነብይ ሰለላሁ ዐለይሂ ወሰለም ግራ ተጋብተው ከጠየቋቸው ሰዎች መሃል አንዷ በሪራ ናት አገልጋይ ናት አይሻ ላይ ምን ያየሽው ነገር አለ ብለው ነብዩ አይሰለላሁ ዐለይሂ ወሰለም በሪራን ሲጠይቁ ለማጣራት እኔ ምንም መከሳ ያየሁት ከሆነ ነገር የለም አንዳንዴ ሊጥ ያቦካሽ ሊጡን ጥላው ሄዳ ፍየል ይበለባታል ነው ያሉት እንታለም ቂመቱል በራዓ ይባል የነብይ ባለቤት አላህ ከሰማይ ወህይ አውርዶ ቁርአን አውርዶ ያጠራት በጀነት ያበሰራት ሴት ሊጥ ታቦካ ነው ያውም ኻዲማ ያለች وقال تعالى الرجال قوامون على النساء بلا ወንዶች ሴቶች ላይ ቀዋም ናቸው ተቆጣጣሪ ናቸው ሐላፊ ናቸው ወይዛ ለም ተክቱምሁ المرአቱ ሴት ልጅ ወንድን ካልካደመችው በል يكون هو الخادم لها السوكه ሆነ ሚخدማት አልፎ ሁሉ فهي القوامه عليه እሷ ናት قوامي ሆነችው መሪ ሆነችው አለቃ ሆነችው ተቆጣጣሪ ሆነችው እሷ ናት ነው ሚሆን ስለዚህ ባል ቤቱን መምራት አለበት የውጭ ስራ መስራት አለበት ሚስት ቤቱን መጠበቅ መንከባከብ አለበት የቤት ስራ መስራት አለበት ነገሩ መቀየር የለበት ባል ከላይ የተዘረዘረው አይነት ስራዎችን እየሰራ ሚስት ልትቀመጥ አለ የውጭ ስራ ልትሰራ ይገባል። ይህ ብዙ ሰዎች እንደሆን በግልጽ የታየ ባለቤቴን ላስፈቅድ ሚል ወንዳል የሆነ ቦታ ለመሄድ የሆነ ነገር ለማድረግ አዩ ዘማንን هذا ወንዶች ሴት የሚሆኑበት ሴቶች ወንድም የሚሆኑበት ዘመን ላይ ደርሰናል ኢላ አንቃል ኢብኑ ተሚያ ብዙ ተናገሩ እስኪሉ ድረስ فإنما أوجب الله سبحانه الله واجب ያደረገው نفقتها የሴት ልጅን ወጪ መሸፈን وكسوتها ልብሷን ማልበስ ومسكنها ቤት ማኖር ማመቻቸት الله ግዴታ ያደረገው ወንድ ላይ في مقابلة استمتاعه بها ወንድ በሷ እንዲደሰት بخدمتها እንድትخدمه وما جرت به عادة الأزواج ባሉበት ሀገር በባልና ሚስት መሃል የተለመደውን ጥቅም ሊለዋወጡ እንጂ ያገባው ከላይ የተጠቀሰውን አይነት ነገር ሊያደርግ አይደለም አሉ ስለዚህ ባል ግዴታዎቹን የሚወጣው ማህር ከፍሎ የሚያገባው የቤት ወጪ የሚሸፍነው ልጆችን የሚያሳድገው ለሚስቱ የሚያስፈልገውን ነገር የሚያደርገው እሷ ቤቱን ስራ እንድትሰራ እስትምታዕ መጠቃቀም እንዲኖር አንዱ ሌላኛው የደስታ ምንጭ መሆን እንዲኖር ከመዋደድ ጋር ከመተዛዘን ጋር ይህ ማለት ጭራሽ ወንድ ቤት ስራ መስራት የለበትም ማለት አይደለም በልክ ይሁን ነው ማለት የተፈለገው እንጂ ነብዩ ቤት ስራ ይሰሩ እንደነበረ ተነግሯል وايضا እንደዚህ በተጨማሪም فإن العقود المطلقة إنما تنزل على العرف ልክ የሆኑ ውሎች ተግባራዊ የሚሆኑት ሀገር ላይ በተለመደው መሰረት ነው ተብሏል ምስት ባሏን ልትኻድም ከተባለ ሀገር ላይ የተለመደውን አይነት ኺድማ መኻደም ይኖርባታል
والعرف خدمة المرأة يتلم دودقمو سيترج مخادموانو وقيامها بمصالح البيت الداخلة بيتست بمصالح البيت الداخلة أو الداخلية ما لا تمتع بيتست يعلو سراوچن مسراتوان يتلم دو بيت ما استكاكولا بيت مدبقوان يتلم دو وقال اندزي والو ابن تيمية ولا يصح التفريق مليت أي تعلم تلك الأيهونم بين شريفة تلك سيت ودنيئة تنش سيت ترى سيت تبلو وفقيرة دها سيت وغنية حبتام سيت تبلو كفافلو ما يتم أي تعلم تلك الأيهون تلك سيت كهونج يا حبتام لش كهونج اندزي أينت سرا بچات سرا اندينت ونسرا تسرا يا دهانا تلك بيت يماي كماي بالي متاش كهونج اندي تادرك هاي بالي منم ليونت يلوم فهذه أشرف نساء العالمين اندزي يا عالم سيتوج أشرف يبلعي مرت يهونوت يعني فاطمة رضي الله عنها فاطمة يا نبي لج كانت تخدم زوجها بالاتشون علي بن أبي طالب يخادمونه وجاءته ود نبي متاج فاطمة تشكو إليه الخدمة بيت سران دبزا سموت على مقرب ما تشقروان لما قلت فاطمة ود نبي متو فلم يشكيها سموتاون السموم نبي هل تكبروا قدم ينقركوا أتشون وميلوت سراتنيا هقل قايف اللقالو باري عمد طالالو ستن يستلاتشو هاي مشالو ذكر مالتنو الله قوان ديست مادرقنو بلا انتهى يمن تيميان اقر ابقى ان يمن رساتنو زيابقال السلام عليكم ورحمة الله وبركاته.